ያፋርን ህዝብ በማሰቃየትና አፋር ላይ ጦርነት በመክፈት ሰፊ የሆነ ዘመቻ እያካሄደ ይገኛል። አሁን ያለው መለሳለስና ጦርነቱ ልክ እንደተጠናቀቀ ተደርጎ የሚወራው ነገር ሁሉ ውሸት ነው። በአስቸኳይ ለአፋር ህዝብ ትኩረት እንዲሰጠው ግፊታችንን ማድረግ አለብን። እነዚህ ህዝቦች ዛሬም በወያኔ መድፍ መትረየስ የተተኮሰባቸው ቁም ስቅላቸውን እያዩ ነው የሚገኙት። በጦርነቱ ሰበብ ለመደራደር እድል እንዲያገኝ በሚል ሰበብ ነው። ሌላ ምንም ምክንያት የለውም። እርዳታውን እንቅስቃሴ አስተጓግለዋል ለማለት የምታደርገው ጥረት እንግዲህ በጦርነት ጀምረዋለች። እኔ ሰሞኑን አፋር ለመሄድ ዝግጅት እያደረግኩ ነው። ይህ ፋኖ የሚባል የኢትዮጵያ የቁርጥ ቀን ልጅ ዛሬም ወደ አፋር ለመንቀሳቀስ ዝግጅቱን እያጠናቀቀ ይገኛል። ፋኖ ኢትዮጵያን ለመታደግ ቆርጦ የተነሳ ቡድን መሆኑ ይታወቃል። ፋኖ አፋር ከመጣ ወያኔ እንደለመደችው ፍርጥጣዋን ትቀጥላለች እንጂ ቆማ ከፋኖ ጋር እንደማትዋጋ ይታወቃል። መደራደር ስለሚፈልግ በአፋር ላይ ጫና ፈጥሯል። መንግስትን ደገፍንም አልደገፍንም የእኛ ጉዳይ አይደለም። እኛ ጉዳያችን ከሀገራችን ጋር ነው፣ ከኢትዮጵያ ጋር ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀግዕዝ ቲቪ ቤተሰቦች እንደምን አላችሁ? ሀግዕዝ 4 ነጥብ ተጀምሯል። በላይ መንገሻ ነኝ። ዛሬ 3 ርዕሰ ጉዳዮች ይዤላችሁ ቀርቤያለሁ። የመጀመሪያው ጉዳይ ወያኔ አፋር ላይ በድጋሚ ዘመቻ ጀምራለች። በሁለተኛነት ደግሞ ፋኖ አፋር ሊዘምት ዝግጅቱን እያጠናቀቀ ይገኛል። በሶስተኛ ደረጃ ደግሞ የዶክተር ቴዎድሮስ አድሃኖም ጉዳይ ተካተዋል። ዛሬ አብራችሁኝ እንደምንትሆን ተስፋ አደርጋለሁ። በላይ መንገሻ ነኝ። እንደሚታወቀው የወንበዴው ቡድን ከጥቅምት 24 2013 ጀምሮ እንግዲህ አዲስ አበባ ለመምጣት የነበረው ቅዠት እንደመከነ ይታወቃል። ይህን ደግሞ ኢትዮጵያውያን ተባብረው ነው ይህን ወንበዴ ቡድን አላማው እንዳይሳካ ያደረጉት። የሆነ ሆኖ ዛሬም አፋር ላይ የአፋርን ህዝብ በማሰቃየትና አፋር ላይ ጦርነት በመክፈት ሰፊ የሆነ ዘመቻ እያካሄደ ይገኛል። የክልሉ ፕሬዚዳንትም ጥሪ አቅርበዋል። የኢትዮጵያ ህዝብ ጠቅላላ ትኩረቱን ወደ አፋር እንዲያደርግ ብለዋል። እዚህ አዲስ አበባ ላይ ደግሞ የሚታየው ነገር ሀገር ሁሉ ሰላም እንደሆነች ነው እንግዲህ የምናየው። ግን በአንጻሩ ልክ አይደለም። የአፋር ወንድሞቻችን፣ እናት አባቶቻችን ዛሬም በዚህ በወራሪ ቡድን ጥቃት የደረሰባቸው እንደሆነ ይታወቃል። ትላንትና ለምሳሌ 12 በጥይት የተመቱ የአፋር ጀግኖችን ይዘው በወንበዴው ቡድን እሩምታ መሃል አምልጠው እነዚህን ቁስለኞች በህይወት ለማዳን ችለዋል። እንግዲህ ይሄ የትላንትናው ነው ማለት ነው። ስለዚህ የአፋር ህዝብ የኢትዮጵያውያንን ድጋፍ ዛሬ በከፍተኛ ደረጃ የሚፈልግበት ወቅት ነው። አሁን ያለው መለሳለስና ጦርነቱ ልክ እንደተጠናቀቀ ተደርጎ የሚወራው ነገር ሁሉ ውሸት ነው። ይሄን ደጋግመን እናገራለን። ማንንም አንፈራም። ወንድሞቻችን፣ እህቶቻችን የአፋር ኢትዮጵያውያን ዛሬም በወያኔ ወረራ እየተካሄደባቸው ነው የሚገኘው። እዚህ ያለው ነገር ግን ሁሉም ነገር ሰላም እንደሆነ ነው እየተነገረም ያለው፣ የሚደሰከረውም እንደዛ ነው። ይሄ በአስቸኳይ ለአፋር ህዝብ ትኩረት እንዲሰጠው ግፊታችንን ማድረግ አለብን። ሁላችንም ኢትዮጵያውያን አፋሮች ለኢትዮጵያ የዋሉላትን ውለታ አንዘነጋውም። በተለይ አፋሮች እንኳን እኛ ግመሎቻችን የኢትዮጵያን ሰንደቅ ዓላማ ያውቋታል ብለዋል። እነዚህ ህዝቦች ዛሬም በወያኔ መድፍ መትረየስ የተተኮሰባቸው ቁም ስቅላቸውን እያዩ ነው የሚገኙት። ስለዚህ ኢትዮጵያውያን በጠቅላላ ትኩረታችንን ወደ አፋር ማድረግ አለብን። ይሄ ከእኛ የሚጠበቅ ግዴታችን ነው። ይህ በእንዲህ እንዳለ ወያኔ አፋር ላይ ተኩስ የከፈተው ወደ ትግራይ ክልል የሰብአዊ እርዳታ ድጋፍ እንዳይገባ ለማድረግና በጦርነቱ ሰበብ ለመደራደር እድል እንዲያገኝ በሚል ሰበብ ነው። ሌላ ምንም ምክንያት የለውም። ወያኔ እንደሆነ አዲስ አበባ እንደማትመጣ ታውቀዋለች። በምንም ታምር ህወሓት አዲስ አበባ እንደማይመጣ ካረጋገጠች ቆይታለች። ይሁን እንጂ አሁን ካለው መንግስት ጋር ለመደራደር ካላት ፍላጎት አንጻር ወደ ትግራይ ክልል የሚገቡትን ሰብአዊ ድጋፎች በአፋር በኩል ስለሚመጡ ጦርነት በመክፈት በአፋር በኩል አፋሮች እንቅስቃሴውን የእርዳታውን እንቅስቃሴ አስተጓግለዋል ለማለት የምታደርገው ጥረት እንግዲህ በጦርነት ጀምረዋለች። እኛ ኢትዮጵያውያን ደግሞ በዚህ በፌስቡክ ወይም በዩቲዩብ ደረጃ አይደለም፣ በግንባር ሄደን አፋር ወንድሞቻችንን የማገዝ ግዴታ አለብን። እኔ ሰሞኑን አፋር ለመሄድ ዝግጅት እያደረግኩ ነው። ክቡራትና ክቡራን ይህን እንድታውቁልኝ እፈልጋለሁ። ከዚህ ባሻገር ወደ ሁለተኛው ርዕስ ስመለስ ፋኖ ይታወቃል። ፋኖ ከጎንደር ከጎጃም መጥቶ ወሎ እዚህ ደብረ ብርሃን የደረሰውን የወንበዴ ቡድን ጠራርጎ ወደ መጣበት መልሶታል። ከጀግናው የመከላከያ ሰራዊታችን ጋር በመሆን ማለት ነው። ይህ ፋኖ የሚባል የኢትዮጵያ የቁርጥ ቀን ልጅ ዛሬም
ወደ አፋር ለመንቀሳቀስ ዝግጅቱን ያጠላቀቀ ይገኛል። ምክንያቱም ፋኖ ኢትዮጵያን ለመታደግ ቆርጦ የተነሳ ቡድን መሆኑ ይታወቃል። ስለዚህ የፋኖ መዝመት ለኔ አዲስ አይደለም። ፋኖ ነገ ሶማሌም ይዘምት ይችላል። ሶማሌ ወንድሞቻችን ቢጠቁ የቤኒሻንጉል ወንድሞቻችን ቢጠቁ ፋኖ እንደገና ተወርውሮ ይሄዳል። የትኛውም የኢትዮጵያ ክልል ላይ ገብቶ የኢትዮጵያ ጠላቶችን ለመከላከል ፋኖ ምን ጊዜም ዝግጁ እንደሆነ አቃለው። የአፋር ወንድሞቻችን ሲጠቁ ፋኖ ዝም ብሎ የሚያይ አይደለም። ኢትዮጵያዊነቱ ከፍ ያለ ነው። በኢትዮጵያ ሉዓላዊነት፣ በኢትዮጵያ ጉዳይ ድርድር የማያውቅ የጀግኖች ስብስብ እንደሆነ ፋኖ ይታወቃል። ስለዚህ ፋኖ አፋር ይመጣ እንቅስቃሴውን ጀምሯል። ቀላል ነው። ፋኖ አፋር ከመጣ ወያኔ እንደለመደችው ፍርጥጣዋን ትቀጥላለች እንጂ ቆማ ከፋኖ ጋር እንደማትዋጋ ይታወቃል። የጎጃምና የጎንደር ፋኖ እንቅስቃሴ እንደጀመረ መረጃዎች እየወጡ ነው። ይሄ በጣም ሊበረታታ የሚገባ ነገር ነው። የኢትዮጵያ ሕዝብ ዛሬም ትላንትና እንደምታደርገው ሁሉ ለፋኖ ድጋፍን አድርግ። በመላው ዓለም የምትገኙ ኢትዮጵያውያን ለፋኖ ድጋፋችሁን አድርጉ በምትችሉት መልኩ ሁሉ። በቃ የአፋር ሕዝብ እጅግ አደገኛ ሁኔታ ውስጥ ነው ያለው። ፋኖ ወደ አፋር የተንቀሳቀሰ እንደሆነ መረጃዎች እየወጡ ነው። ስለዚህ ይህንን ደጋግመን መጮህ አለብን። ደጋግመን ስንጮህ ነው ድምጻችን ሊሰማ የሚችለው። ባይሰማ እንኳን ከመናገር ወደኋላ አንልም። አዲስ አበባ ያለው ነገር ሰላም ይመስላል፣ ግን ወንድሞቻችን እዛ የተጨፈጨፉ ነው በዚህ በአውሬ ቡድን። ስለዚህ ኢትዮጵያውያን ትኩረታችንን ጠቅላላ ወደ አፋር ማድረግ አለብን። ሶስተኛውና የመጨረሻው ርዕሰ ጉዳይ እንግዲህ የሚሆነው የኢትዮጵያ መንግስት በዶክተር ቴዎድሮስ አድሃኖም ጉዳይ ቅሬታውን ማቅረቡ ይታወቃል። ይሁን እንጂ የዓለም የጤና ድርጅት የዳይሬክተሮች ቦርድ የኢትዮጵያ መንግስት አቤቱታን አንቀበልም ብለው ሰርዘውታል ማለት ይቻላል። እንግዲህ ዶክተር ቴዎድሮስ አድሃኖም በዚህ ሁኔታ ከተቀጠለ በድጋሚ የዓለም ጤና ድርጅት ዳይሬክተር ሆኖ ስራውን ይቀጥላል ማለት ነው። ይህ በጣም ያሳፍራል። እውነት ለመናገር እንግዲህ ምንም ማድረግ አንችልም። መንግስት በዚህ በኩል እያከናወነ ያለው የዲፕሎማሲያዊ ጥረት በተለያዩ ምክንያቶች እየተናቀፉበት ይገኛል። ወደፊትም መንግስት እንግዲህ በሚችለው መልኩ እንደዚህ አይነት ኃላፊነት የጎደላቸው ግለሰቦች የዓለም ጤና ድርጅትን የሚመሩበትን እድል እንዳይኖር ለማድረግ መንግስት ወደፊትም መስራት ይጠበቅበታል የሚል እምነት አለኝ። በአጠቃላይ እንግዲህ ክቡራትና ክቡራን፣ የወንበዴው ቡድን እንቅስቃሴውን ማድረጉን አላቆመም። መደራደር ስለሚፈልግ በአፋር ላይ ጫና ፈጥሯል። ምናልባትም ነገ ተነጎዳ ደግሞ ወደ ለመዳት ወደ ወሎ ምድር ሰሜን ወሎ የተንደረደረ ሊመጣ ስለሚችል ኢትዮጵያውያን ምንጊዜም በሀገራችን ጉዳይ መደራደር የለብንም። መንግስትን ደገፍንም አልደገፍንም የእኛ ጉዳይ አይደለም። እኛ ጉዳያችን ከሀገራችን ጋር ነው፣ ከኢትዮጵያ ጋር ነው። መንግስት ሊያስቀይመን፣ ሊያስኮርፈን፣ ምን ሊለን፣ ሊበድለን ይችላል። መንግስትን ዞር ብለን አናይም። በሀገራችን ጉዳይ አንደራደርም። እኛ ስለ ኢትዮጵያ ነው እንጂ የምናወራው ስለ አንድ ግለሰብ ወይም ስለ ግለሰቦች ወይም ስለ ቡድኖች አይደለም የምናወራው። ስለ ኢትዮጵያ ነው የምንጮኸው፣ ስለ ኢትዮጵያ ነው የምንናገረው። ይህን ደግሞ እንቀጥላለን። በሸለቆ ውስጥ እየወረድንም እየወጣንም ስለ እናት ሀገራችን ከመናገር ማንም የሚያስቆመን የለም። ቢያንስ እንደዚህ አይነት ፕላትፎርሞች ላይ መተን ባንናገር እንኳን በየአደባባዩ ቆመን እናገራለን። ስለ ኢትዮጵያ ምንም ያስፈራን ነገር የለም። አልሰረቅንም፣ ንጹሐን ነን፣ ጨዋዎች ነን። ስለ እውነት ስለምንናገር በየአደባባዩ ቆመን እንናገራለን። በየአደባባዩ ሞንታርቦ ይዤ እናገራለሁ ገና። ስለዚህ ምንም የጎደለብኝ ነገር የለም። ክቡራትና ክቡራን፣ በተደጋጋሚ ቻናሎቹ ቢዘጉም ድሮ የምጠቀማቸው ነገሮች ሁሉ አሁንም እጠቀማለሁ። በተሻለ እንቅስቃሴ ውስጥ ነው ያሉት። ምንም የጎደለብኝ ነገር የለም። ክቡራትና ክቡራን የሀግዝ ቲቪ ቤተሰቦች ይህን እንድትረዱ እፈልጋለሁ። ምንም በስነ ልቦናም ይሁን በፋይናንሻል ጉዳይ ይሁን ምንም ችግር የለብኝም። ደረቴን ነፍቼ የምኖር ምርጥ ኢትዮጵያዊ ነኝ። ሰሞኑን አንዳንዶች ማርሻል እያላችሁኝ ነው፣ ደስ ይለኛል፣ በሉኝ፣ ምንም ችግር የለውም። እና ከዚህ ባሻገር የሀግዝ ቻናልን መደገፍ የምትፈልጉ ኢትዮጵያውያን፣ ኤርትራውያን ከዚህ ስር በሚሄደው የባንክ አካውንት መደገፍ ትችላላችሁ። ሀሌታ 24 ተዘግቶብኛል፣ ሀሌታ ሚዲያ የሚባለውም ተዘግቷል። ስለዚህ ይሄ አዲስ ቻናል ነው። ይሄኛው አዲሱ ቻናል ሀግዝ ይባላል። እንግዲህ ሀግዝን ለማቋቋም የእናንተ ድጋፍ በጣም ያስፈልገኛል። ከዚህ በተጨማሪ ሰሞኑን አንድ እንቅስቃሴ እንደምጀምር ነግራቸዋል። ከዚህ በፊትም ሞክሬ በተለያዩ ምክንያቶች ልቀጥል አልቻልኩም። አሁን ግን ሁኔታዎቹን ስናያቸው በየቀኑ መውረድ መውጣቱ እየበዛ ስለሆነ በቴሌቪዥን መምጣት ግድ ስላለኝ አንድ የቴሌቪዥን ጣቢያ ሄጄ ዲል ማድረግ ስለምፈልግ ድጋፋችሁን እንድታደርጉ በታላቅ ትህትና እጠይቃለሁ። እግዚአብሔር ኢትዮጵያንና ኤርትራን ይባርክ።